Good morning, ዛሬ ቀን ምንድነው ማክሰኞ ነው ሐሙስ መስሎኝ ማክሰኞ ነው እና ልጆችን ትምህርት ቤት ልንወስድ ነው ለመንፊ ዛሬ መጨረሻ ቀን ነው ከዛ ትልቁ ትምህርት ቤት ይሄዳል ማሊም ዛሬ መጨረሻ ቀን ነው ያው ዱባይ ስለምንሄድ ከዛ በኋላ ትመለሳለች ወደ ትምህርት ቤቷ እና ይሄ ዛሬ መንፊ ያድላል ትምህርት ቤቱ እና ይሄ ይሄ ሉዘረደ እንደዚህ አስረን ባሎን ከፍ እንደዚህ ከፍኛ ጋር ለልጆቹ ይሰጣል ግን መንፊ ዛሬ አሞታል ስለዚህ አይ ሆፕ አሁን ወስደነው ያሰብነው ከዛ ለአንድ ሰዓት እንደዚህ እንደዚህ ላረግ ለአንድ ሰዓት እንደዚህ እዛ ይጫወትና ከዛ ፔክፕ እናደርገዋለን ጨልመዋል እንትን እኛ ዛሬ ሄደን ቴስት እናደርጋለን ለዱባይ ኮሮና ቴስት እዛ ሰፈር ስለሆነ ካረግን በኋላ ፒክአፕ እናደርገዋለን የት ነው የምንሄደው ትምህርት ቤት ትምህርት ቤት ባሎን ይታያል እዛ አይደል ከኋላሽ ነው ኮሮና ቴስት ወደ ኒዘርላንድ ስንመለስ አያስፈልግም አሉ ብዬ እየጠበኩኝ ነው ማለት ተራይን እየጠበኩኝ ነው ውጭው ባይ ዘ ወይ በጣም ያስጠላል አየሩ ሁሌ ሜካፕን ስለሚያበላሽ ብራየን ዛሬ ብዙም አልተቀባውም እዚህ ብቻ ነው አይኔ ላይ ምንም አላረኩም እና በኋላም ቢዩቲሽን ጋር ሄዳለሁ አዲሱ ፕሮዳክት በጣም ጥሩ እየሰራልኝ ነው ግን ትንሽ ቁሻሻ አለ ገና ቆዳዬ ስር እሱን እንድታወጣ ፈልጋለሁ ዱባይ ከመሄዴ በፊት አባይት መስሪያ ቤት ነኝ እና እዚህ ይሄ ሁሉ ስራ እየሰራ ነው ቅድም ስቴፍኒም ነበረች እያገዘችኝ ነበር አሁን ይህን ቶሎ ክሊን አፕ አድርጌ ከዛ ወደ ቢዩቲሽን ሄዳለሁ ግን አቤት ስራው እና ሰዓትም የለም ስራውም ብዙ ነው በጣም ያስቸግራል እንግዲህ ፊቴ በጨለማ በደንብ አያሳይም ግን እዚህ አንዳንድ ቁሻሻ ማለት ቁሻሻ እሷ ቁሻሻ ነው የምትለው ግን ያው ቆዳ ስር ቁሻሻ ይከመራል ለዚህ ነው እንደዚህ ብጉር የሚወጣ እና በዚህ በኩልም አለ ግን እነዚህ ትንንሾች ደህና ናቸው አሁን እንደምታዩ እሱ ጥሩ ነው አሁን ሄጄ ማሊን አመጣታለሁ መንፊ ከረምኮ ጋር ቤት ነው እና ያመዋል እኔ ምን እንደማደርግ አላውቅም ዶክተር ጋር ሲኬድ ትኩሳቱ ይሄዳል ይመጣል ይመለሳል ይሄዳል ኢትስ ጀስት እንዴት እንደማደርግ አላውቅም ግን ኤኒዌይ ጠፋ ቶሎ ከዳነልኝ ጥሩ ነው ኔጋቲቭ ቴስት አደረግን ባይ ዘ ወይ ኮሮና የለንም ስለዚህ ተነገ ወዲያ ዱባይ እንሄዳለን ባይ ዘ ወይ አሁን ወደ ማሊ እየሄድኩኝ አንድ ስቴፍኒ ለእኛ ሞግዚት እየፈለገች ይሆን ደወለ ሞግዚት እየፈለገች ነው ዱባይ ውስጥ ለእኛ ስለዚህ አሁን ላነጋግራት ነው ሀይ Is it do it need? Yeah. I said I'm. Menfi I said I'm tlalle. Yeah. Mini yebellachu no fries. Yummy. Look. Melas. Menfi. Did nak menfi am motsare. ትምርት ቤቱ የመጨረሻ ቀኑን እንኳን መጨረስ አልቻለም። ታውስ ታስ ቤት ነኝ ይላል ኦል ሆ ያሚ ካንተ ሉሰር ባይ ዘ ወይ አዲስ ጫማ መጥቶ ይሄን አዝዤ ነበር ኦንላይን እና ለማድረግ ሞክሬያለሁ ግን እዚህ ትንሽ ይጠባል መሰለኝ እዚህ በደንብ ቀጥ ብሎ ማለት አይገባም እዚህ ይታገለኛል ግን ምናልባት እስቲ የስቶኪንግ ካልሲ ከለበስኩኝ ወይንም ካረኩኝ ምናልባት ሊሆንልኝ ይችላል እስቲ ሞክረዋለሁ ኦኬ የዛሬ አመት ይህን አይነት ጫማ ማድረግ ትችላለች ብትሉኝ አላምናችሁም ነበር ግን በስንት መከራ ገባልኝ እስካሁን እዚህ ጠባቃ ነው ግን ደህና ነው በጣም ቆንጆ ነው ምን አመጣሽ የፓፓ ነው እና እዚህ ከቢዩቲሽንም አዲስ እቃ አምጥቼ ነበር
ና ካዶም ሰጣኝ ነበር ሲካዶም እንደሆነ ኒ lip balm የከንፈር chapstick lip balm na he brand he marco kazi result እንትን ጋር ይሄዳል deodorants አሁን ዛሬ አዲስ deodorant ተቀብቼ እስካሁን ይሸተኛል እና አልወደድኩም ስለዚህ አዲስ deodorant ገዛው ይሄ አንደነት ናቸው ግን ሽታቸው ይለያል ስለዚህ ሁለቱንም እስቲ ሞክራለሁ ብዬ ገዛው እና ናቹራል ነው ይሄ ስለዚህ እስቲ ሞክራለሁ መሽተዋል በጣም ግን እኔ መስሪያ ቤት ተመለስኩኝ ልጆቹ ተኝቶ መንፊ የማልስ ካሁን እና አሁን ጀስት አይ ዶንት ኖ በጣም አም ወሪድ ማለት ብዙ ጊዜ ነው መሞ አሁን ፈጠነ ማለት ያለፈው ሳምንትም ከዛም በፊት ሰሞ ነበር እና ጀስት አይ ዶንት ኖ አይ ሆፕ ነገ ይሻለዋል ያለብለዛ ቶሎ ዶክተር ጋር መሄድ ነው ግን ኤኒዌይ አሁን መስሪያ ቤት ነኝ እና ጀስት ሁሉ ነገር ልብሴን እያስተካከልኩኝ ነው እዛ ሌብል እያረኩኝ ነው ለስቴፍኒ እና የሚላኩ እቃዎች ነበሩ እሱን ክሊን ማድረግ አለብን በጣም ብዙ ስራ አለ እና ነገም መምጣት አይቀርም ሁሉ ነገር ለማስተካከል ከመሄዳችን በፊት ያው ኔጋቲቭ ስለሆንን መሄዳችን አሁን ኦፊሻል ሆነ ማለት ነው በጣም ደግሞኛል ስለዚህ ወደ ቤት ሄዳለሁ ግን ቶሎ ሲላሳያችሁ ምን እንደሰራው ይሄን ቴብል አሳምሬ ስቴፍኒና እዚህ ታች የሚሰሩ ሰራተኞች ነው ለኔ ፓክ የሚያደርጉት እና ነገ ይሄን ክሊን አደርጋለሁ ቫኪዩም አደርጋለሁ ሁሉ ነገር ያው ዘግቻለሁ እዛ ግን ስም ሰጠው ሌብልስ ይሄን እንግዲህ ምን እንደማደርገን አላውቅም ግን ይሄንም ነገ ክሊን አደርጋለሁ ግን ሌብል አረኩኝ ሁሉ ነገር ስም ሰጠዋቸው ሳይዛቸው ሁሉ ነገር ተጽፎበታል አሁን ጀስት ቫኪዩም ማድረግ ነው ነገ ግን ገና መጣለው ከመንፊ ጋር እዚህ እነዚህን ነገሮች በሙሉ መላክ አለባቸው ግን እንትን አለቀብኝ ቦክስ ምልክበት ቦክስ አንዳንድ እዚህ ሰርቻለሁ ነገ ሄጄ ገዝቼ ከመንፊ ጋር አንድ ላይ ፓክ እናደርጋለን አሁን እኔ ወደ ቤት ሄጄ እንቅልፍ እተኛለሁ እንኳን ሜካፕ ማድረግ አያስፈልግም ማንሳት ተደርጎልኛል ዛሬ ሰው ወደ አልጋዬ ነው ወዲያው